ጠናስሬን የተከብራችሁ የኢትዮ ዜና ቻናላችን አድማጮች በያላችሁበት ሰላምታችን ይድረሳችሁ። ኢትዮ ዜናን ሰብስክራይብ በማድረግ በየለቱ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። ዛሬ የአዲስ አበባ ከተማ መስተዳድር ከንቲባ ጽፈት ቤት በፌስቡክ ገጹ ያሳለፈውን የአንድ ዓመት ጉዞ በተመለከተ ያወጣው ጽሑፍ ብዙዎችን እያነጋገረ ይገኛል። ባለፈው አንድ ዓመት አስገራሚ የለውጥ ምዕራፍ ማሳለፉን ገልጾ የድል አጥቢያ ጀግና ነኝ ባያላቸውን ወረፍ አድርጓል። የአዲስ አበባ ከተማ ከንቲባ ጽፈት ቤት ፌስቡክ ገጹ ላይ ለድል አጥቢያ ጀግና ነኝ ባዮች መልስ የምንሰጥበት ጊዜ የለንም የሚል ጽሑፍ እንደዚሁ ማስፈሩ ነው የተገለጸው እና ምናልባትም እስክንድር ነጋን ለመንካት ይመስላል በሚል ብዙዎች እየተነጋገሩበት ይገኛሉ። እስክንድር ነጋም በትዊተር ገጹ ላይ የከተማ አስተዳደሩ መልእክት ካሰፈረ በኋላ እናመሰግናለን ለምርጫው እንገናኝ የሚል መልእክት አያይዞ አስፍሯል ማለት ነው። ይሄ ደግሞ በእስክንድር ነጋና በታከለ ኡማ መካከል ያለውን ውጥረት የበለጠ ያግለዋል ተብሎ ይጠበቃል። ምክንያቱም ከዚህ ቀደምም ሁለቱ በአዲስ አበባ ባለቤትነት ጉዳይ ላይ እንግዲህ ተቃራኒ ሀሳብ መያዛቸው ብዙ እያነጋገረ ስለነበር ማለት ነው። አሁንም ደግሞ እንግዲህ የለውጥ መምጣቱን ተከትሎ ራሳቸውን ከፍ ለማድረጉ የሚጥሩ ሰዎች በሚለው ዙሪያ እየተነጋገረ ይገኛል። ኢትዮ ዜናን ሰብስክራይብ